ሰላም ሰላም፣ የአዲስ ቢዝነስ ነው። እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። መስታወት ያልገባበት ነገር ይታለ። በመስታወት ተንቆጥቁጡን ሰዎች፣ መኪናዎችና ሌሎችም ይጠቀሳሉ። በዚህም ምክንያት የመስታወት ጽዳት ትኩረት ተሰጥቶታል። እኛም ለዚህ ስራ የሚሆን የመስታወት ማጠቢያ ብሩሽ ላይ እናተኩራለን። ከመረጃው ስራውን እንዴት እንደሚጀምሩ ያውቁበታል። ማሽኑንና ዋጋውንም እናሳውቃለን። በትንሽ ስልጠና እንዴት ጥሩ ባለሙያ እንደሚሆኑ ይረዱበታል። ከቤቱ ሆነው መስራት የሚችሉት ስራ ነው። ስለ መስታወት ማጠቢያ ብሩሽ ጥቅም በቅድሚያ መረጃ እንሰጥዎታለን። ማሽኑን እንዴት እንደሚጠቀሙበትም ከዝግጅቱ ይረዳሉ። ዋጋውንና የት እንደሚያገኙትም ሙሉን መረጃ ይዘናል። ስለ ስራው ከመወሰኑ በፊት እስከ መጨረሻው ሀሳቦቹን በደንብ ይከታተሉ። እንደ ሁልጊዜውም ቻናላችሁን ሰብስክራይብ ማድረግና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁ ይጻፉልን። መልካም ቆይታ። ሰዎች ሁሌም የሚፈልጉት ነገር ላይ ቢዝነስ መጀመር የትርፋማነት እድሉን ከፍተኛ ያደርገዋል። ለምሳሌ ምግብ ሁሌም ያስፈልገናል። ስለዚህ ምግብ ቤት መክፈት የማትረፍ እድሉ ከፍተኛ ነው ማለት ነው። ለዛሬም ሁሌም ተፈላጊ የሆነ የቢዝነስ አይነት ይዘንላችሁ ወጥተናል። ይኸውም የመስታወት ማጠቢያ ብሩሽን የሚመለከት ነው። የመስታወት ማጠቢያ ብሩሽ ለዓመታት ስራ ላይ ውሏል። አሁንም ከመስታወት መስፋፋት ጋር በስፋት ጥቅም ላይ እየዋለ ነው። ጥቅሙም ብዙ ነው። የመስታወት ማጠቢያ ብሩሽ ይባል እንጂ እንደ ሴራሚክ ያሉ ነገሮችን ለማጽዳትም ይውላል። የመስታወት ማጠቢያ ብሩሽ በቤት በስራና በማንኛውም ንጽህና አስፈላጊ በሆነበት ቦታ ላይ ጠቃሚ መሳሪያ ነው። ስለዚህ የመስታወት ማጠቢያ ብሩሽ ንግድ ላይ መሰማራት ሁሌም ተፈላጊ በሆነ ስራ ላይ መሳተፍ ማለት ነው። የመስታወት ማጠቢያ ብሩሽ ሁሌም ተፈላጊ ነው። በአነስተኛ ደረጃ መስራት የሚችሉትም ስራ ነው። ፍላጎቱ ሁሌም ስላለ ይህ ንግድ በከፍተኛ ሁኔታ መስፋፋትም ይችላል። የመስታወት ማጠቢያ ብሩሽ ቀላል የሚባል የስራ አይነት ነው። አብዛኛው የመስታወት ማጠቢያ ብሩሽ ተመሳሳይ ነው። ልዩነት ያለው ቁመቱ ላይ ነው። ከአጭር ጀምሮ እስከ ረጅም የመስታወት ሞሉያ ገበያ ላይ ይገኛል። የመስታወት ማጠቢያ ብሩሽ ከተለያየ ነገር ይሰራሉ። በስፋት ከፕላስቲክ ወይም ከጎማ ይሰራሉ። የጎማ ሞልበያ ከለስላሳ ጎማ የሚሰራ ነው። ጎማው መስታወትን በመወልወል እና ውሃ በመጥረግ ስራውን ያከናውናል። ስራውን ከመጀመሩ በፊት ጥናት ማድረግ ይመከራል። ገበያው ላይ ምን አይነት የመስታወት ማጠቢያ ብሩሽ እንደሚፈለግ ያጥኑ። መወልወያው በምን እንደሚሰራ በጥናቱ መለየት አለበት። የመስታወት ማጠቢያ ብሩሹን በሁለት መንገድ መስራት ይችላሉ። የመጀመሪያው አማራጭ በእጅ መስራት ነው። ሂደቱ ቀላል ሲሆን በትንሽ ስልጠና ስራውን መጀመር ይችላሉ። የመወልወያውን ጎማ በሚፈልገው መልኩ ይቁረጡ። ቀጥሎ ጎማውን በተዘጋጀው ላስቲክ ወይም የብረት መያዣ ላይ ማስገባት ነው። በመጨረሻም እንጨት ላይ ማያያዝና ማዘጋጀት ነው። በዚህ ዘዴ በቀን እስከ 50 የመስታወት ሞልያ መስራት ይቻላል። ሌላኛው የመስታወት ሞሉያውን በማሽን መስራት ነው። በማሽን መስራት ጉልበት ቆጣቢ ሲሆን ትርፋማም ያደርጋል። መጀመሪያ ማሽኑ ግብዓቶችን ይቀበላል። ማሽኑ ጎማውን ቆራርጦ ያዘጋጃል። ቀጥሎም ጎማውን ከመያዣው ጋር ያያይዛል። በመጨረሻም በእጀታው ላይ እያይዞ ያጠናቅቃል። በማሽን ተጠቅመው ከፍተኛ ቁጥር ያለው የመስታወት ማጠቢያ ብሩሽ ማምረት ይችላሉ። ማሽኑ የተለያዩ አይነት የመስታወት ማጠቢያ ብሩሽን ማምረት ስለሚያስችልም ተመራጭ ነው። የማሽን ዋጋ በሚያመርተው የመስታወት ሞሉያ አይነትና መጠን ይወሰናል። ማሽኑ በቀን ከ2000 በላይ የመስታወት ማጠቢያ ብሩሽ ማምረት ያስችላል። ስራውም ቢሆን ትርፋማ የሚባል ነው።
ትርፉ በሚያመርቱትና በሚሸጡት የመጥረጊያ ብዛት ይወሰናል። ማሽኑን ተጠቅመው የመስታወት ሞሉያ፣ የሴራሚክ ሞሉያ እና ሌሎችንም መስራት ይችላሉ። ስራውን ለመስራት ቢያንስ 80 ካሬ ቦታ ያስፈልጋል። መነሻ ካፒታሉ 4 ሚሊዮን ብር ገደማ ነው። 800 ሺህ ብር ካሉት ማሽኑን በብድር ወስደው ስራውን መስራት ይችላሉ። ቀሪውን ብር ስራውን እየሰሩ መክፈል ነው። ብድሩን በተመለከተ ከታች ባለው ስልክ ድርጅቱን ማነጋገር ይችላሉ። ስራው ምን ጠንካራ ጎኖች አሉት? ጥሬ እቃው በብዛት ስለሚገኝ አንድ የመስታወት ማጠቢያ ብሩሽ ለመስራት የሚያስፈልገው ወጪ አነስተኛ ነው። በአነስተኛ ስልጠና ስራውን በቀላሉ መጀመር ይችላሉ። የመስታወት ማጠቢያ ብሩሽ ማምረት ስራውን ቤት ውስጥ ሊጀምሩ ይችላሉ። በቀላሉ ያለ ማሽንን መስራት ስለሚቻል ጥሩ የስራ አማራጭ ነው። ምንስ ደካማ ጎን አለው? ብዙ ተፎካካሪዎች ገበያ ላይ አሉ። የማሽን ዋጋ ከፍተኛ በመሆኑ የመነሻ ካፒታሉን ከፍተኛ አድርጎታል። ምን እድል ይዟል? ከጅምላ ከፋፋዮችና ባለሱቆች ጋር ተነጋግረው መስራት ይችላሉ። የተለያዩ የመስታወት ማጠቢያ ብሩሽ አይነቶች በመኖራቸው አንዱ ባይሳካ ሌላ አይነት መጀመር ይችላሉ። ገና ሰፊ ያልተነካ ገበያ መኖሩም መረሳት የለበትም። ማሽኑን በብድር ማግኘት ስለሚችሉም ትልቅ እድል ይሰጣል። ስለ መስታወት ማጠቢያ ብሩሽ የቀረቡትን ሀሳቦች እንዴት አገኟቸው? በምን አይነት መልኩ ወደ ስራው ለመግባት አሰቡ? ስራውን ከመጀመሩ በፊት ጥናት ማድረግ አስፈላጊ ነው። ጥናቱ ትርፋማ እንዲሆኑም ያደርጋል። ላሉበት አካባቢም የሚስማማውን ስራ እንዲመጡ ያግዞታል። ተጨማሪ ጥያቄዎች ካሏችሁ በኮሜንት መስጫው ላይ አስፍሩልን። በሌሎች ማሽኖች ዙሪያ ጥያቄ ካላችሁም ይላኩልን። እንደ ሁልጊዜውም ቻናሎትን ሰብስክራይብ ያድርጉ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው ሼር ማድረግ እንዳይረሱ። ቸርን ሰንብት።